በእውነት ከአምሮ በላይ ነው ጌታችን። በእውነት ከአምሮ በላይ ነው ላይ አባታችን። በእውነት ከአምሮ በላይ ነው መከታችን። አሜን። ሶስት ጊዜ በመጮ ለቀጣተና ሁዳ አንድ ሁለት ኢየሱስ ያድና እንደገና ኢየሱስ ኢየሱስ ያድና I'm looking at you, what else am I? Some cutting the tree.
ወሬ አሰማ እንደ ጋዜጣ ወሬ አሰማ መስሙር እንጂ እጫሰማ ለተራቶች